ክብራን እንግዶች የተከበራችሁ የኢትዮጵያ ህዝቦች ዛሬ መስቀል አደባባይ መለስን ለመሸኘት በጋራ በመገናኘታችን በራሴና በልጆቼ ስም አመሰግናለሁ። ዛሬ ለሁላችን የኢትዮጵያ ህዝቦች ለኔ እንደ ባለቤቱና የልጆቹ እናት ከባድ መራራ ሐዘን ያየንበት ቀን ነው። ዛሬ መለስን ላንዴና ለመጨረሻ ምንሸኝበት ቀን ነው። ለኔ የጨለማ ቀኔ ነው። ለልጆቼ ከባድ ሐዘን ነው። መለስን ማቀው ትንሽ ወጣት ልጅኛዬ ነው። መለስን ማቀው አስተማሪ ሆኖ ነው። መለስን ማቀው ፍቅረኛዬ ሆኖ ነው። መለስን ማቀው ሐላፌ ሆኖ ነው። መለስን ሁሉ ነገር ለኔ ለልጆቹ የተለየ ቦታ ነበረው። የተለየ ጊዜ ግን አልነበረው። የተለየ ጊዜው ሁሌም ህልሙ የነበረው ከህፃነቱና ከወጣትነቱ ጀምሮ የኢትዮጵያን ዴሞክራሲ፣ የኢትዮጵያን ሰላም፣ የኢትዮጵያን ዋነኛና ጠላት ድህነትን መታገል ብቻ ስለነበር ለዛ የሰጠው ጊዜ እኛ ማልሳሳንለትም አላደናቀፍነውም። በዚህ ቀን በዚህ ዕለት ይህን ሁኔታውን ለተረዱለት ልጆቼ ላመሰግን ወዳለሁ። ልጆቻችን የመለስን ሰዓት አልጠገቡም። መለስን ከፍተኛ ጥልቀት ያለው ፍቅር ያላቸው አባታቸውን የሚያከብራቸው የሚወዳቸው የሚያቅፋቸው የሚስማቸው የሚመክራቸው አባታቸው ያጡበት ቀን ነው። እኔ ደግሞ አንድ እናት ሆኜ መለስ በለለበት እናት ለመሆን ምሞክርበት ምፈተንበት ወቅት ነው። ፈተናውን ግን ከኢትዮጵያ ህዝብ ጋር በመቆም እወጣለሁ ብያምናለሁ። የመለስን ማንነት ቀደም ኦቦ እንደገለጸው መለስ እንደዚህ አለ ቢልቦርድ እንዲለጠፍለት አይወድም። መለስ የራሱ ሐውልት እንዲቆምለት አይወድም። መለስ ስለማንነቱ አይናገርም እንዲነገርለት አይወድም። ነገር ግን ሰሞኑ የመለስን ህልፈተ ዜና ከሰማ ጀምሮ ኢትዮጵያ ህዝብ መለስ ማን ነው? መለስ ለያንዳንዱ ቤት ምን አስተዋጽኦ ነበረው? መለስ ምን አይነት መሪ ነበረ? መለስ ዴሞክራሲ ስለተባለ የሚናገርበት ሳይሆን ሰው ለማስደሰት ወይ ዓለምን ለማስደሰት የሚናገርበት ሳይሆን ዴሞክራሲ የተዋሃደውና ከውስጥ ስብዕናው የመነጨ ስለነበር የኢትዮጵያ ህዝቦችን አንድ ህዝብ ያንድ ህዝብ የበላይነትን የማይቀበል የሌላው ህዝብ የበታችነትን የማይቀበል ሁሉም የኢትዮጵያ ህዝቦች በፍቅርና በመከባበር የሚኖርባትን ኢትዮጵያ ለመገንባት ለይት ተቀን ለፍቶ የኢትዮጵያ ህዝቦች ደግሞ አረጋግጠውለታል። መለስ ለጀመራቸው አላማዎች፣ ራዕዮች፣ ስትራቴጂዎች፣ ፖሊሲዎች እስካልተበከሉና እስካልተበረዙ ድረስ እኔም መለስ በጽናት የማምነው የነበረ በኢትዮጵያ ህዝብ የተከማቸ ሀፍት ሳይሆን በኢትዮጵያ ህዝብ አቅምና ብርታት ያቀዳቸው አላማዎች እውን ይሆናሉ የሚለው ትልቁ ሀፍታችን ህዝባችን ነው የሚለው እውን ለማድረግ ከኢትዮጵያ ህዝብ ጎን ሆኜ የምችለውን ያህል የግሌን አስተዋጽኦ አበረክታለሁ። ከዚህ በላይ በዚህ መራራና ከባድ ቀን ብዙ ስለመለስ መናገር አልችልም። ግን ዳኛው ህዝብ ነው ይላል መለስ። ዳኛው የኢትዮጵያ ህዝብ መለስ ዴሞክራሲያዊ፣ መለስ ለፍትህ የቆመ፣ ለመለስ ለድህነት የሚታገል፣ መለስ ለሰላም የሚቆም፣ መለስ ለኢትዮጵያ ህዝቦች የነበረው ፍቅርና ሉዓላውነትን በቃሉ ዳኛው የኢትዮጵያ ህዝብ በማረጋገጡ አመሰግናለሁ። ክብርት ቀዳማዊት መቤትና ውድ ልጆቻቸው ልብ የሚነካ መልእክት ስላስተላለፉ ከልብ አመሰግናለሁ።